ከዚህ ቀደም ወደ ጌስት ሃውስ እንመጣውቃቸው ሰዎች ሲገቡ ፎቶዋን ወደ እግዚአብሔር ሰው ጋር ትልካለች። ወደ እግዚአብሔር ሰው ጋር ስትልክ ይዘው የገቡት ሰዎች እግዚአብሔር ቀድሞ እነሱን ሳይናገራቸው በዚያ ፎቶ ላይ እግዚአብሔር ይናገራል። ምንድነው ያለው? የሷን ስም ከጠራ በኋላ እሷም ልጇም እንደማይሞቱና ጠላት ደግሞ ሁለቱንም በካንሰር ሊገላቸው እቅድ እንዳለው የእግዚአብሔር ሰው ከተናገረ በኋላ ከዚህ ሰዓት ጀምሮ ሞት አይሆንም የሚል መልእክት ላከላት። እሷም ይሄን መልእክት ሰምታ ተጽናናች። በወቅቱ እሷ ላይ ካንሰሩ አልነበረም። ልጇ ላይ ለሁለት ዓመት ሙሉ እግሩን ሲያሰቃየው ኖሮ ባለፈው ዓመት አጋማሽ ላይ እግሩ ይቆረጥ የሚል ውሳኔ ይወሰናል። በዛ ሰዓት ተስፋ ቆርጣ ወደዚህ ጉባኤ ይዛ ትመጣለች። የሚገርም ነው። ልክ እንደ ቀድሞ እህታችን ለእሷም ልጅ ሀንቾ ነች የጸለየችው። እስቲ ለሀንቾና ለጌታ ጨብጭቡላቸው። ሃሌሉያ። ከዛ በቃ ከዚህ ሰዓት ጀምሮ ተፈውሷል ብላ በዘይት ስትጸልይለት የእግዚአብሔር ሴት ይቆረጣል እኮ ነው የተባልኩት ስትል፣ እንዲህ በዋዛ መቆረጥ አለ እንዴ? አይቆረጥም፣ መጥተሽ ትመሰክሪያለሽ አለችኝ አለች። ኢየሱስ ያድናል። ሃሌሉያ። ያይቆረጣል የተባለው ልጅ ከቀናት በኋላ ሄዳ ቼክ ስታስደርገው አይ አይቆረጥም፣ ባለበት መድኃኒት እየወሰደ እናየዋለን፣ የግድ ከሆነ ይቆረጣል ተባለ። ለተወሰነ ጊዜ መድኃኒት ታዘዘለት። ያን መድኃኒት እየተጠቀመ ነበረ። በማይታወቅበት ሁኔታ ደርቆ ጠፍቶ ቁስሉ ሰላም ሆኖ ከመቆረጥ ድኖ ዛሬ እንደ ልቡ ይቦርቃል እያለች ነው። ጌታን አክብሩላት። ሰይጣን በዚህ ብቻ አልተውም። ከልጇ መፈወስ በኋላ ደግሞ አሁንም ካንሰር በጡቷ ላይ ተከሰተ። ወደ ሐኪም ቤት ስትሄድ አስደንጋጭ ዜና ነገሯት። ካንሰር ነው አሏት። ለጊዜው የተወሰነ ክትትል ካደረጉ በኋላ ኖ ወደ ሰውነትሽ ላይ ሳይሰራጭ መቆረጥ አለበት ተባለች። አሁንም ተስፋ ቆረጠች። ነገር ግን አንድ የሰማችው የኪዳን ቃል አለ። አትሞቺም ብሏታል ጌታ። ኢየሱስ ጌታ ነው። እስቲ አጠገብ ያለውን ጨብጠውና ሰይጣን የትኑ የሚበል እግዚአብሔር ከተናገረ ያንተ ነገር አይበላሽም። ኢየሱስ ጌታ ነው። እሷ ይሄን ቃል ይዛ ወደ ሐኪም ቤት ሄደች። የመጨረሻ አማራጩ መቆረጥ ነው ብለው አሏት። በጣም አብጧል፣ የሚገርም ፈሳሽ አለው። ወደዚህ መጣች። ወደዚህ በመጣች ሰዓት የእግዚአብሔር ሰው ዝም ብሎ በዘይት ጫን አድርጎ አይዞሽ አትሞቺም አላት። ልክ ይሄን ብሏት በሄደች ምሽት ካንሰሩ ፈነዳ። ጌታ ይችላል ወይ? ጌታ ይችላል ወይ? ልክ ይሄ እንደሆነ በሚገርም ሁኔታ ከጡቷ ላይ ወደ ሐኪም ቤት ሄደች። ካንሰሩ ሲፈነዳ ይታያቸዋል፣ ከጡቷ ላይ የተቀዳው ፈሳሽ። ይሄ ሃይላንድ ነው፣ ወተት ይመስላል። ይሄው ልብሶቿ ላይ የፈሰሰው እንደዚህ ሆነ። ጌታ መልካም ነው። ሐኪሞች ግራ ተጋቡ። እንዴት ፈነዳሉ? አላውቅም። ወደ አንድ የእግዚአብሔር ሰው ጋር ሄድኩኝ፣ ጸለየልኝ፣ ፈነዳ አለች። በየጊዜው እየተመላለች እስኪ ቆም ድረስ እንቀዳሻለን፣ አሁን ግን እንዲህና እንዲያ ማለት አንችልም አሏት። ልክ ይሄ ፈንድቶ ፈሶ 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 ተቀድቶላት ከቆየ በኋላ አሁንም አንድ ቀን በመሀል መጣች። የእግዚአብሔር ሰው እያገለገለ ነው። በስሟ በአድራሿ ጠርቶ እዚህ ጋር ካወጣት በኋላ ጡትሽ አይቆረጥም አላት። እስቲ አሳይኝ ሲል ልክ እንደዚህ ገልጣን ያሳየችው ከመፈንዳት ከመቀዳት አለፈና እንደዚህ ሆነ። አሁን እየደረቀ ነው፣ እየጠቆረ ነው። የመጨረሻውን ውጤት አሁን ትሰሚያለሽ። ፈጽሞ ተፈውሰሻል፣ ሂጂና ተመርመሪ አለኝ አለች። ሄዳ ስትመረመር ካንሰር የለም። እኔ ገርመኛል። ኢየሱስ ጌታ ነው። በጣም ብዙ ጊዜ የእግዚአብሔር ሰው ሲናገር ያስተዋልኩት አንድ ነገር አለ። በጣም ብዙ ሰዎች በካንሰር እግራቸው፣ ጡታቸው፣ የሆነ ነገራቸው ይቆረጣል ብሎ የሐኪም አዋጅ ማስረጃቸውን ይዘው ሲመጡ እንዲህ ብሎ ይናገራል፣ ያለ እግዚአብሔር ፈቃድ እግርማ ከባድ ነገር ነው፣ ጥፍራችሁ አይቆረጥም ይላል። ጌታ ምስክሬ ነው። እንደ እግዚአብሔር ባሪያ ልናገርባችሁ፣ እግዚአብሔር ሳያውቀው በሕይወታችሁ ላይ የሚሆን አንዳች ነገር የለም። ኢየሱስ ጌታ ነው። አይዞሽ፣ ክብር ለኢየሱስ ይሁን። እስቲ ስምሽን ከየት እንደመጣሽና ጌታ ኢየሱስ ምን እንዳደረገልሽ ንገሪያቸው። እኔ ስሜ ትምወርቅ ኃይሉ እባላለሁ። የመጣሁት ከዚሁ ነው እና ክብሩን እግዚአብሔር ይውሰድ። እስቲ
አልችልም። እግዚአብሔር ይመስገን እና እግዚአብሔር ድንቅ ነገር ነው ለኔ ያደረገው። ለኔ የተለየ አምላክ ነው ብዬ ነው የምወስነው። ምክንያቱም ሐኪም ቤትም ሲሄድ ልሂድ እንኳን ልታከም ብል የምታከምበት አቅም የለኝም ለራሴ ማለት ነው። እግዚአብሔርን ግን የጠበቀ ያመነ አይፈራምም፣ አይወድቅምም፣ አይበላም። እግዚአብሔር ይጠብቀዋል። እኔ የተስፋ ቃል እንዳለኝ አምኜ ነው ወደዚህ ቸርች የመጣሁት። ስለ ልጄም ቢሆን ስለ ራሴም ቢሆን ስለ ራሴ ባላቅም ስለ ልጄ በቃ እምነት አለኝ። እግዚአብሔር በቃ እንደሚታደገኝ እንደሚያኖረኝ ተስፋ እንደሰጠኝ በብዙ ነቢያቶች ተስፋ ቃል ገብቶልኛል። የተስፋ ቃሌ አይጨልምም እያልኩ ነው የማወራው። ብዙ ፈረቃ ተፈራርቆብኛል እና ልጄ በቃ ተስፋ በቆረጥኩበት ሰዓት ነው በቃ ምንም አቅም የለኝም ባልኩበት ሰዓት እዚህ እጄ ይዤ መጥቼ ነው ከካንሰር የተፈወሰልኝ። እኔም ደግሞ በማላቀው መንገድ ቃል አለኝ ነበረ። ቃል ያለው ሰው አይሞትም፣ አይበላም፣ እንዴት በእኔ ላይ ይፈጸማል እያልኩ ከአንዱ ጡት ወደ ሁለተኛ ጡት ነው የዞረው በሽታው ማለት ነው። ሐኪም ቤት ሲሄድ በቃ ተስፋ የሚያስቆርጥ ነገር ነው የሚናገሩት ማለት ነው። እዛ ሂጂ፣ እዚህ ግቢ፣ የለኝ ብር የለኝም፣ በምንድን ነው የምታከመው ስል ጤና መድን ሁሉ አወጡልኝ። ቢሆንም እግዚአብሔር ግን አለ እያልኩ ነው የምከራከረው እና የመጨረሻ ተስፋ መቁረጤ በራሴ ላይ ማለት ነው በቃ የመጨረሻ ደረጃ ደርሰሻል፣ መቆረጥ አለበት፣ እስከ ዛሬ ቆይተሻል፣ አሁን የመሞት ደረጃ ነው። አይ እኔ አልሞትም፣ ተስፋ ቃል አለኝ ነው የማወራላቸው። የትም ቦታ ሐኪም ቤት ልግባ፣ ተስፋ ቃል አለኝ፣ አልሞትም። በቃ የአራት ቀኑን ሪሳ ያስነሳ እግዚአብሔር እኔንም ያስነሳኝ ቃል አለኝ እያልኩ አምናለሁ። በመጨረሻ ሰዓት ግን ባሰ፣ ህመሙ ከአቅሜ በላይ ሆነ። በቃ አሁን ትቆረጫለሽ ሲባል ገብቼ በቃ ለቤተሰብ ሁሉ ደውዬ በቃ እግዚአብሔር አለ ተፈውሻለሁ፣ ግን ለማንኛውም ሐኪም ቤት ግቢ ስለተባልኩን እንድትመጡልኝ ብዬ ተናገርኩ፣ ሂጄ ማለት ነው። ምክንያቱም ገብቼም ደግሞ የእግዚአብሔር ቃል እናገር ነበረ። ዶክተሩ ጋር ስገባ እግዚአብሔር አንተ ቀድመኝ ግባና ደምህን በደም ሻረው፣ ስጋህን በስጋ ሻረው፣ አጥንቴን ደግሞ በአጥንት ሻረው፣ ትችላለህ። እስራኤል ተናግሯል፣ ሀንቾ ተናግራለች፣ በብዙ ነቢያት ተናግረኸኛል። ቃልህን አንተ ውሸታም አምላክ አይደለህም፣ አታጥፍም። አሁን ከአንተ ጋር ገጥማለሁ አልኩኝ። ዮናስን በአሳ ሆድ ውስጥ ያሰብክ እኔን አሰብክ ብዬ ገባው በእንባዬ። ዶክተሩ ጋር ስገባ አይዞሽ፣ ምን ሆነሽ ነው የምታለቅሽ ሲለኝ፣ አይ እኔ ከአምላኬ ጋር ነው የምከራከረው፣ ክርክሬ ከጌታዬ ጋር ነው አልኩት። በቃ ኦፕራሲ ልትሆኝ ነው ሲለኝ፣ እኔ አቅም የለኝም፣ ኦፕራሲ አልሆንም። ኦፕራሲ ክርስቶስ ነው፣ ራሱ ስለ እኔ ታርዷል፣ ስለ እኔ ሞቷል፣ ስለ እኔ ተሰቅሏል፣ ራሱ ኦፕራሲ ይገባታል አልኩት። ምን እያልሽ ነው ሲለኝ፣ አዎ ለምን መጣሽ ታዲያ ሐኪም ቤት ሲለኝ፣ በቃ ኦፕራሲውን ክርስቶስ ይቀድማል። አሁን የምትቀዳውን የምትወስደውን ነገር ተልክ ያለውና ውሰድ አልኩት። ራስ ጨርሰሽዋል አለኝ። እሺ ብሎ ዶክተሩ ቀርቶት ቀጠሮ ሰጥቶኝ በቀጠሮዬ በሁለተኛ ቀን ሲሄድ በጣም ተደነቀ። በጣም የሚገርም ነገር ነው እና ፍርሃት ነበረኝ። እንዴት ሆናለሁ ጌታ፣ አንተን ይዤማ ምንም አላፍርም። ነቢያትን ያስነሳ እግዚአብሔር እኔን አታሳፍረኝም። የተናገርከውን ቃልን ደግሞ አታጥፍም። አስክሬንም ተጭኖ ከዚህ አይሄድም እያልኩ ገባሁኝ። ስገባ አስደናቂ ነገር ሆነ። በቃ አስደናቂ እውነት። እግዚአብሔርን አክብሩት። ምንም ነገር የለብሽም አሉኝ። ጌታን አክብሩላት ከዚህ በላይ እና ክብሩን እግዚአብሔር ይውሰደው እና ተመርምሬ ምንም ነገር እንደሌለብኝ ተደረገ። ይህን ፎቶ ያነሳሁት በቃ ለድንቁ እግዚአብሔር፣ ድንቁ ኢየሱስ ድንቅ ያደርጋል። ይሄንን በጉባኤ መካከል እመሰክራለሁ፣ ይሄ ድኛለሁ ብዬ ነው። እንደገና ደግሞ ልክ እንደገባሁኝ ይሄንን እንዳደረግኩኝ ፈነዳ። በቃ እነሱም ሳይነኩት ማለት ነው፣ ቀጠሮ ቀን ነው የፈነዳው። ያንን ቀጠሮ ምርመራ ተደርጎ ሲነገረኝ ግን ምንም የለብሽን ተባልኩ። እኔም ደግሞ በአስተውዬ ይዤ ገብቼ በቃ ሲፈሰኝ በቃ እግዚአብሔር ኦፕራሲ አድርጎኛል ዶክተር፣
ምን ተባለ ስለው ምንም ነገር የለብሽም እንዳትፈሪ በቀጠሮሽ ይሄ ይቀዳልሻል ምንም ችግር የለብሽም ነፃ ነሽ ምን እንደሆነ አላውቅም አለኝ እና እግዚአብሔርን አመስግኑልኝ እግዚአብሔርን አመስግኑላት እኔ መጣሁት ከአድዋ ነው ስሜ ምረት ይባላል ጌታ ያደረገልኝ ጌስት ሃውስ ገብቼ ነበር የዛሬ ቀዳሜ ሳምንት ማለት ከዛ እናቴ ክስ ነበራት ክሱ ደግሞ የሆነ ሰው ነበር ዋስ የተዋሰቹ ከዛ ብሩክ ሳይከፍል ጠፋ ሰውየው በዛ ነው የተከሰሰችውና አርብ ለስ ነው ጌስት ሃውስ የገባው እዛ ቀን ደግሞ ቀጠሮ ነበራት ከዛ ቀጠሮው ተቀይሮ ለሐሙስ ሆነ ቀጠሮው ከዛ ሐሙስ ስትሄድ አይ ያንቺ ነገር ተወስኗል ህጅ ቤትሽ አሏት ከዛ ውሳኔው ምንድነው ስትለም አይ ወደ ቤትሽ ሂጂ ውሳኔው ምን እንደሆነ ወደ ቤትሽ ግን ሂጂ አሏት ወደ ቤቷ መጣች ደሞ እህቴ ደሞ ጆሮ አንደኛው ጆሮ አይሰማ ለስንት አመት ነበር ማይሰማው ያው ከተወለደች ጀምሮ 30 አመቷት ነው አይሰማም ጆሮዋ አንደኛ ጆሮዋ ከዛ ነብዩ ጸልይልኝ እህትሽ ጆሮዋ ተከፍቷል አለ አሜን ብዬ ወጣው ልክ ከጊስታውስ ከወጣው ደወልኩላት እህቴ ነብዩ ቃል አወጡታል ጆሮሽን ይከፈታል ብሎሻል ተከፍቷል አልኳት እሺ አሜን ብሏ እሁድ ጧት ደውላ ጆሮዬ ተከፈተ ብላ በተከፈተው ጆሮዋ ስልክና አናገረችኝ ጌታና ክብሩላት ከዛ ወንድሜ ደግሞ እግሩ ያመው ነበር በጣም ነው የሚያመው 3 አመት ከ3 አመት በላይ ይሆናል ከዛ ነብዩ መቼም ስም አልጠራም የጻፍኩት በወረቀቴም እህቴን ወንድሜና የእናቴ ነገር ይፈታ ብዬ ነው የጻፍኩት በወረቀቴ ላይ ልክ እንደ ጻፍኩት እህትሽ ተፈውሳለች ወንድምሽ ተፈውሷል አይቆረጥም እግሩ አለኝ ወንድሜም እግሩ ሰላም ሆኗል እግሩ አይቆረጥም ያለኝ ደግሞ አባቴ በዛ ህመም ነው የሞተው የእግር በሽታ ታሞ ነው የሞተውና ወንድሜ ክብር ለጌታ ይሁን አስተውላችሁ ከሆነ እኔ አንድ የተገረምኩበት ነገር አለ በሷ ምስክርነት ላይ እሷ ገስታውስ የገባችው ሮብ ነው እናትየዋ ፍርድ ቤት ቀጠሮ ያላት ደግሞ አርብ ነው እና የእግዚአብሔርን ሰው አላገኘችውም የእግዚአብሔር ሰው ለሷ የጸለየላት ቀዳሜ ጠዋት ነው አርብ የነበረው ቀጠሮዋን ዳኞቹ በማታውቀው ሁኔታ ቀጠሮውን አራዘሙትና ለሚቀጥለው ሳምንት ተቀጠረች አይታችኋል ቃል ሲወጣና ሳይወጣ ያለውን ልዩነት ላሳያችሁ ነው ጌታ የቀጠሮውን ቀን ቀየረና የእግዚአብሔር ሰው ቀዳሜ ጠዋት ጸልዮላት ሄደች ከዛ ደውላ ለእናትየው አይ የእግዚአብሔር ሰው እንደዚህ ብሏል ነገሩ ተሽሯል ትረቻለሽ ብላ ስትነግራት እናት አላመነችም ሐሙስ ጠብቃ ችሎት ቆመች ስትቆም መዝገቡ ተዘግቷል መዝገቡ ወደ መዝገብ ቤት ኢየሱስ ጌታ ነው ክብር ለኢየሱስ ይሁን የመጣውት ከኮልፌ ቀራኒዮ አከባቢ ነው ጦራይሎች አከባቢ ነው የመጣውት ከዚ 2009 እዚ ቤት የ20 አመት ጫት ቀማለው ሺሻ ቤት በጣም ብዙ አመት በቃ አገር ላይ የሚያቆ ሰዎች ያቆኛል በጣም አስቸጋሪ ሰውና ጫት የምቀምስ ሺሻ ቤት በየቀኑ የምውል ሰው ነበርኩ ከዛ ከአውቶብስ ተራ ነበርኩና ወደ 20 አመት እዚ አውቶብስ ተራ ነበርኩኝ ከዛ በእግሬ ከዛ ትራንስፖርት ማጥቼ በቃ ቦርኮ አለ አይደለም የመጨረሻ ቦርኮ ነበርኩኝ በረንዳ ላይ ነው ማድረው በጣም ተቸግሬ ነው ያለሁት ከዛ በኋላ እዚ መጣው እዚ መጥቼ ዘይት ገዛውና እንደምንም ይሄ ዘይት ብዙ ቸርች ገብቼ ያለው ምንም ነገር አልጠቀመኝም ብዙ ነገር ሄጅ ያለው ብዙ ጸበል ሄጅ ያለው ሳማ ሰንበት ድረስ በኦርቶዶክሶቹ በቃ ከዚ እግሬ እግዚአብሔር በማውቀው ሳማ ሰንበት ድረስ ሄጅ ያለው እኔ የጴንጤ ቤት ልጅ ሆኜ በቃ እዛ ስላልዳንኩት ኢየሱስ እንቢ ስላለኝ ሳማ ሰንበት ድረስ ከመርካቶ እስከ እንትን ድረስ በደብረ ዘይት አልፌ ሄጃለሁ ከዛ በኋላ አሁን እዚ ቤት ከመጣ ኢየሱስ ቀጣለ የሁለት አመት ልጅ ነበረችና ወላይታ ነበረች ወደ ጉኑኖ አከባቢ እነሱን ሁለት አመት ልጅና ባለቤቴን ጥዬ እዚ በጣም እጨነቅ ነበር ከዛ እግዚአብሔርን አመንኩ ዘይቱን ወሰድኩ ከዛ ዘይቱን ስጠቀም እግዚአብሔር ከዛ ሱስ ሁሉ እንዳለ አወጣኝ ከዛ ባለቤቴና ልጄን ሶቤት ጥገኛ ሆኜ ሶቤት ከውጭ ሶቤት ገባውና ሶቤት ይሄ ቤት ጥገኛ ሆኜ ያለው ባለቤቴን ይዤ መጣው ልጄንም ይዤ መጣው
ከዛ እዚ መጥቼ መሰከርኩት ልጅና ባለቤቴ የሆነ ቆንጆ ልጅ ለሱ አምጥቼ ለእግዚአብሔር ሰው ሰጣውና ከዛ በሰው ቤት ይያለው ስራ የለኝ ምን የለኝ ባለቤቴ ስራ የላት ከዛ በቃ እግዚአብሔርን አመኘ አመስግኘ ሄርኩት ከርኩ በኋላ ከዛ ካለውበት ቤት እግዚአብሔር ስራ ሰጠኝ ባለቤቴም እንደገና ዲፕሎም ነበራት ዲግሪ አሁን ሁለተኛ አመት ይዛለች ምንም አሁን ደሞዝ የለም አሁን ያሁን የእግዚአብሔር ሴት እንዳለች እግዚአብሔር ምስክሬ ነው በሚረካ በቃ የሆነ በቃ በታምራት ብቻ 3000 ብር ቤት ክራይ ከፍላለሁ ከየት እንደምመጣ አላቅም ቁራ ያምጣ ምን ያምጣ ወሩ ሲደርስ አንድ ቀን ሲቀር ጌታ ቤት ክራይ ይከፍልልኛል ትምርት ቤት ባለቤቴ ልጄ 2 አመቷ ነው ማለት ህፃናት ልጄን አስተምራለሁ ባለቤቴ 600 ምናምን ብር ከፍዬ ድግሪ ሁለተኛ አመት አስተምራታለሁ ሚያቆን ሻሽሻ ቤት ያሉት ጫት ቦታ ያላችሁ እነን ታቃላችሁ መርካቶ አውቶብስ ራት በረንዳ ምታድሩ እነን ታቃላችሁ አሁን የአምስት አመት ልጅ አባት ነኝ የድግሪ ምትማርስ ባለቤት ነኝ እግዚአብሔር እረርቶኝ 3000 ብር ቤት ከራይ ከፍዬ ጽድት ብዬ በኪሴ ምንም ያጣሁት ነገር የለም የእግዚአብሔርን ሰው ናፍቄ የእግዚአብሔርን ሰው ላመሰግንና ስለሱ እናንተ አንድ ጊዜ አመስግኑልኝ ከበር ሰጦለት ለጌታ ኢየሱስ ጌታ ነው እንደዚህ ነው ይያለ ያለው ለ20 አመት ሙሉ በጫት በመጠጥና በሽሻ አስራት ውስጥ ነበርኩኝ በብዙ ነገር ሞክሬ አልተሳካልኝም ነገር ግን ወደዚህ መጥቼ ከጉድለቴ ዘይት ይዤ ሄድኩኝ ትንሽዋን ዘይት ከዛን ቀን ጀምሮ ያን ዘይት በውሃ እየቀላቀልኩ ጠጣዋለሁ እቀበዋለሁ ሱስ የሚባል ነገር በማላውቀው ሁኔታ ከኔ ላይ ሄደ እስቲ ሄደ በሉ በጌታ በኢየሱስ ስም እናገረባችኋለሁ የትኛውም እናንተ በዘመናችሁ የማትፈልጉት ሰውነታችሁ ላይ ስጋችሁ ላይ ተጣብቆ ያለ የትኛውም ነገር በክርስቶስ ኢየሱስ ስም የተረገመ ይሁን በዛ ብቻ አልቀረም እንዲህ ብሎ ነግሮኝ ነበር ትዳሬና ልጆቼ ተበትነን እኔም ተስፋ ቆርጬ ጥያቸው ወጥቼ ነበር ያን ዘይት መጠቀም ከጀመርኩ በኋላ አይምሮዬ አስተሳሰቤ መንፈሴ ሁሉ ተስተካክሎ የተበተነው ትዳሬን ሰብስቤ በሰላም እየኖርኩ ነው ይላል ክብር ስጡት ለጌታ ክብር ለጌታ ይሁን እኔ ተወልጄ ያደኩት ጎንደር ነው ከዚህ ጉባኤ ምታውቁ ልትኖሩ ትችላላችሁ ጴንጤነትን እምነትን የተቀበልኩ ጅጅጋ ነው በዚህ አመት ነው ግን ሐዋርያው እስራኤል ዳንሳን የምትቃወም ቤተክርስቲያናት እኔ እምነት የተቀበልኩት ይሄን ደግሞ የጌታ ሰው አንተ ታውቃለህ ስለዚህ በመጀመሪያ ሳላውቀው አብሬ እንትን ስላልኩ እኔንም ከዛ ብዙ ነገር ነበር እኔ ረጅም ነገሮችን ያሳለፍኩት በውትድርና ቤት በቃ ብዙ ያልሞከርኩት የለም ግሮሰሪም ነበረኝ ተሽከርካሪም ነበረኝ የሚያውቀኝ አንድ አባል የኛ አመራር አዚያቸዋለሁ አሁን ሁሉም ባዶ ሆነ እኔ እናቴን ወዳታለሁ እናቴ እኔን ጠላኛለች ከዛ አክስቴ ጋር ሄድኩኝ ጅጅጋ ሄጄ አክስቴ ለሀያ ምናምን ዓመት ኤችአይቪ በሽተኛ ነች እየሰማሽ ነው አማኞችም ስሙ አገልጋዮችም ስሙ እህቴ ከሚገባው በላይ ጌታን ትወዳለች ከዛ እዚ ከውጭ እንደመጣህ ነበርና እግሬን አስጠቅጥቄ ፎቶዋን አጸልዬ ሄድኩኝና እሱንም በራእይ እንድታናግረኝ ፈልጋለሁ አልኩት የስጋ ዘመዴ ነው የሚመስለኝ በጣም ነው የምወደውና ዝም ብዬ በመውደድ ደረጃ ወደዋለሁ ሄድኩኝ በእምነት ከዚህ አምሽቼ 4 ሰዓት ምናምን ብር አልነበረኝም 50 ምናምን ብር ነበረኝ ለቸርች ሰጥቼ አንተ ታውቃለህ አምላኬ ብዬ ከዚህ አዲሱ ገበያ በእግሬ ገባሁ ወዲያው ተደውሎ ጅጅጋ አስቸኳይ ነገ ግባ ሃርድ ቶፕ አንተን እየጠበቀ ነው መኪና ተባልኩ ማአተምቱ ይሄው ተጨረሰ ያልክለት ማአተመትቼ ከዚህ ጋር ጉዳያቹ አልቋል ይሄው ማአተምቱ ስትል በቃ ሆኖልኛል ብዬ ወጣው ጅጅጋ ሄድኩኝ ሶማሊያ ወሬ አመጣህ አለችኝ አዎ ከላይ እሺ ቁጭ በል ስራ ትጀምራለህ ሳይው በቃ ሄድኩኝ ቸርች እኔ ጥፋቴን አውቀዋለሁ ይሄ ታምራትን የሞተች ህፃን መጣ እዚህ ላይ ቁጭ አርገህ ጉባኤ ላይ ስታስነሳት በቃ ፈሮ ፊት አሁንም አገልጋዮች ስሙ አይደለም ሐዋርያው እስራኤል ዳንሳን ባለቤቱ ፊት ያስፈራል ፊቱ ያስፈራል ቁም ነገር ነው እኔ በሙሉ አይኔ አይቻት አላቅም ነክቻት ቤድ ፈወሳለሁ ወይ የሆነ ስለኔ ይነግሩኛል ብዬ አስብ ነበር እናቴን በስራት ውስጥ ናት የጌታ ስታቃለ በቃ የታወከ ነገር ነው ያለኝ ብቻ ግን ለእቴ የደረሰላት ነገር ከዚህም በላይ ነው ያነ በተጸለየ በዚህ እናቴ ትናታው እናቴ ጎንደር ነው ያለችው ጎንደር ናት አዎ እጅ ዘርጋና አስካለ
Jesus. ክብር ስጡት ለጌታ። እስቲ አሜን። አስካሊ በል። አስካሊ ስሚ ስሚ በቅርብ ቀን ከኤችአይቪ ተፈውሰሽ በቅርብ ቀን ከኤችአይቪ ተፈውሰሽ እዚህ መጥተሽ ተመሰክሪያለሽ። ከዚህ መጥተሽ ተመሰክሪያለሽ። ታቃላችሁ የመንግስ ባለ ስልጣን 3 ሚሊዮን 500 ሺህ ብር ሰጠ ሰው ግደል ያልከኝ ሰውዬ ሰምታል አንፈራህም እኔ ከክርስቶስ ፊት ቁሜ የምነግረህ እንዲህ ያው እግዚአብሔር ምስክሬ ነው አሸናፊ ነኝ አንፈራህም አሁን የትኛውን ቦታ እኔ አትናንት በስቲያ ጥፋት ቦታ ነበርኩ አዋረው ታቃለ ዛሬም ጫት ገስታችሁ ከሰዓት ልንቅም ግን እግዚአብሔር ሆይ ዛሬ መጨረሻ ንገረኝ ህጀ ታምርን መሰክራለሁ እየመጣለሁ አልጠጣም ወንጌል አጠጣለሁ ጠብቅ ክብር ስጡት ለጌታ ሃሌሉያ አይ አማረኛ አሜን አሜን አልጠጣም እናልከኝ አልጠጣም ብቻ እኔ የምፈልገው ልክ እንደዚህ አነግራለሁ የተቀበልኩባትን እምነት መግለጽ ያስፈልግማ መንካት ነው እኔ ከሚኒስተር እስከ ተራ ባለስልጣን አጅቤያለሁ አንተንም የሚነኩንም ታቃለህ ግን አሁን ለምፈልግ መጠጥም አልፈልግም ምንም አልፈልግም እግዚአብሔር እንደፈቀደ ሽንት ቤት ጠራኝ ይብኝ ይቀመጣለሁ ነቢያንተ አቤት አባቴ ምን ይታያንተ ኢየሱስ ጌታ ነው ለዘላለም የሚገርም ነው በደንብ ሰምታችሁት ከሆነ አክስትየው ከኤችአይቪ ነው ተፈወሰችው በሷ እምነት ሳይሆን እማታመን እንደውም ተቃዋሚ ነች ሐዋርያውን ተቃዋሚ ነች ነገር ግን ከመትቃወሚው ሰው ከተቀባ ሰው ላይ እኔ በእምነት አምጥቻለሁ ብሎ ነው ከዚህ ጅጅጋ ዘይት ይዞላት ሄደው ያን ዘይት ተቀባ ቼጃ ቼክ ስታደርግ የለም እንደመጣች አንድ ነገር ነው ያደረገችው ቶሎ በልና ቻናሉን አስጭንልኝ ነው ያለችው እንደዛ ነው አይደል ነገርከኝ ካራማራ ሆስፒታል ጅጅጋን ምንታውቁት ካራማራ ሆስፒታል 3 ሄዳ ቼክ አርጋለች ያ ብቻ አይደለም ባሏ እንደ ቆሻሻ ነው የሚያት ባላቹ በተለያየ ነገር የሚናገራቹ ትራሱን ያዋረው እስራኤል አምላክ ካለ አልኩት ሂጄ ትራሱንና አንሶሎን ገልጬ ዘይት አዚያ ጸልዬ ሂጄ ቀበው ቼክ አረጋት ነበር መኝታ ለይቶ ይተኛል ይሰድባታል ምናምን እኔ እንደውም አዚ ላንድ ሳምንት በመጣውበት ሰዓት ጭራሽ ድጆች ሌላ ቦታ በርም ያሳደር ከዛ ብሏት የማያውቀው ስንቲ ደናንሽ ምናምን አነተ አራ አሸናፊ ስራውን እየሰራ ነው ያው ስራ ገና ምን ታያለሽ ከዛ በኋላ እንደ አዲስ ቺክ ፍቅሬ ፍቅሬ ይላታል ሃሌሉያ አሁን እቺ አክስቱ ምትቃወማ አክስቱ ነች ለክ ቼክ አድርጋ ነፃነች እንደተባለች ወደ ቤት ተመለሰችና ቻናሉን አስጫነች አሁን ቻናሉን በፍቅር ነው መታዩ ከዛ አንድ ደብዳቤ ጽፋ በጌታ እጅ ያለው አንተ ሰው አማኝ ከሆንክ ይሄን ደብዳቤ ከፍተ እንዳታይ ወስደህ እንዴት እንደተቃወምኩት እንዴት እንደምወደው ለራሱ በእጁ ይሄን ደብዳቤ አድርስልኝ ብላይ ነው የመጣሁት ነው የሚለው ክብር ለጌታ ይሁን ሃሌሉያ አሜን ጌታ መልካም ነው አሜን ኢየሱስ ጉዳይ ጥሩ ነው ሰው ተናገረ ያለው እኔ ግን የማይወደልኝ ገራችሁ የጌታ መንፈስ እንዲህ አለ እስቲ አሜን አሜን ለብዙዎቻችሁ ማለት ነው ዛሬ አለ ጌታ አሮጌ ሲሚን ይቀይራለሁ አሜን እስቲ አሜን አሜን እርግጠኛ ሆኜ እናገራለሁ ዛሬ ለብዙዎቻችሁ እንዲህ ይሆናል ፈውስ ይሆናል አሜን ጸጋ ይሆናል አሜን ኃይል ይሆናል አሜን ክብር ይሆናል ስም ይሆናል የሆነ አባጅ ይቀየራል እስቲ አሜን አሜን ዛሬ ማታ ከብዙዎቻችሁ ላይ ሰይጣን የጻፈው ሰው የጻፈው የተኛው መጥቶ አባጅ በጌታ በኢየሱስ ዛሬ ይቀደዳል አሜን እስቲ ከዚህ በኋላ በኔ ላይ
በኔ ላይ የተኛው ክስ አይሰራም የተኛውም ክስ አይሰራም እኔ እናም ሰማ ጌታ እንዲያ ለብዙዎች አው በጌታ ፍት ልክ የዞር ስር ማለት ነው በርካታ ሰዎች ግማሹ ሲፈወስ ግማሹ ሲቀየር ግማሹ ሲለወጥ ነገር ሲመጣ ዛሬ አይቻለሁ ከዚህ በኋላ ያገኛቸዋል አሜን ሲወሰድኩ በሰንደ ወሰድ ውይ ቁጭ ብሎ ሰንደ እንደው ምን አባቴ ይሻለኛል ምን አና ባሲ በቃ አሜን እኛ ከላይ ከላይ ተነሳይቻለሁ ብዙ አለ እየ ሰው አለ ያንተ አይደለም የኔ አይደለም በጣም ምትወድ ቲቪን ያያየች 10 ሰዓት ድረስ ባሏን ተታ ቲቪን ያያየች ነው እጇን እንደዚህ ጭና ነው ስትጸልይ የምታመሽ ዘማሪ ነች 23 አመት አንተ አላየማ እኔ አላየው ማት ይያለች ዝም ብለ ስጥ ለሱ ስጥ ደርሶኛል አሜን